سلام بجيتاتشين بمدايتاتشين بيسوس كريستوس لنانتا يهون لأفباء منيستر أقل قارج باتاكالا ينين تمرو اندي ودامو يكبر دكتر أديام سجد النا بيتسو لنانتا السلام يهون انزاري بفيتاتشو سلا أفباء አገልግሎት ጥቂት ነገር ለመናገር የመጣሁት እኔ ወንድማችሁ ነቢይ ሸዋንግዛው ሐሰን የነጻ አውጪ ከተማ የወንጌል አገልግሎት ቤተክርስቲያን ዋና ባላደራ ነኝ እና ከዚህ ከአፈአ አገልግሎት ጋር ከሁለት ዓመት በላይ ተጉዣለሁ ከቤተሰቡ ጋር ደግሞ more than 5 years እንደዛ የተጓዝኩ ወንድማችሁ ነኝ። ይህ አገልግሎት በጣም የሚገርመው የቤተ ክርስቲያንን ጤናማነት ተጠብቆ እንዲቀጥል የሚያደርግ አገልግሎት ነው ወንድማችን። ስለዚህ ከሱ ጋር ደግሞ አብረው ያሉ በተለይ ዴሊ ምሽት አንቱ ምንላቸው የምድራችን ታላላቅ ሰዎች እግዚአብሔር ታላቅ ያረጋቸው ሰዎች የተለያየ ፖዚሽን ላይ ያሉ እየመጡ ምክር እንደገናም ደግሞ ማነቃቃትን አካሄድን እየሰጡ የቤተ ክርስቲያን ጤናማነት እንዲሁም ደግሞ በአገር ደረጃም ደግሞ የሚሰራ ለአገር ሰላም እርቅ ላይ የሚናገሩ የሚሰሩ ሰዎች ያሉበት ነው። ሌላው ደግሞ በወንጌል አቅጣጫ ቤተክርስቲያን በጤናማ ወንጌል ይዛ እንድትሄድ ከተበረዘ ነገር እንድትጠበቅ የበኩሉን ድርሻ እየተወጣ ያለ አገልግሎት ነው። ስለዚህ ይህን አገልግሎት ቅዱሳን እኔም እናንተም የኢትዮጵያ ቤተክርስቲያን ምንድነው ማድረግ ያለባት አብራለት ቆም ይገባል። ይወድማችን እግዚአብሔር በውስጡ በሰጠው ሸክም ያገለግለኛል እንደ ሆር እንደ አሮን ሆነን እጁን ለናበረታ ክንዱን ለናበረታ ቀጥልልነው ይገባል ማለት ነው። ጌታ ቃል በዕብራውያን ምዕራፍ 10 ላይ እንደሚናገረው ለፍቅርና ለመልካም ሥራ እንድንነቃቃ እርስ በርሳችን እንድትተደራሽነትን እንዲያድግ ከዚህ በላይ እንዲሄድ እግዚአብሔር እንዲረዳው እግዚአብሔር ይባርካችሁ።